سلام ليناج ودي برنامجنا تكتاتاج داري ده اللاجئ متانو سوون نتاجن بس تلا اندهونا يميا ساينن أسر ملكتوجن لعركن إنيا جلام من اللاجئون يسوون نتاجن ملكتوج ده اللاجئ متانا وقت دم تاعي مبت تسوان أرجعلن لايك شير نيم سبسكرايب أرجعتشون ترسوية دورانة ملكتوجان ولا أبراتشون كويو የሰው ልጅ ያካል ክፍሎች የራሳቸው የሆነ ያሰራር ስርዓት ወይም ዘዴ አላቸው እና በሰውነታችን ውስጥ በተመሳሳይ ሰዓት በሚሊዮኖች የሚቆጠሩ ተግባሮችን ይከናወናሉ። ሰውነታችንም ችግር በሚያጋጥመው ጊዜ እንድናውቅ ያደርገናል ወይም ይጠቁመናል። ነገር ግን እነዚህን የሚያሳየንን ወይም የሚያስጠነቅቀንን ምልክቶች በማወቅ በጊዜ እርምጃ መውሰድ ተገቢ ነው። አንደኛ የእንቅልፍ ችግር አፍረት እና መነጫነጭ ይህ ምልክት የማግኒዚየም እና የፖታሲየም እጥረት በሰውነታችን ውስጥ ተከስቷል ማለት ነው። ለማግኒዚየም እጥረት ለውዝ ሱፍ እና ተልባ ይመገቡ። ለፖታሲየም ደግሞ ስኳር ድንች አረንጓዴ እና ቅጠላቅጠል ያለባቸው አትክልቶችን ስፒናች አጎመን የሲስ ቆሎ ይመገቡ። ሁለተኛ ጨው የበዛበት ምግብ መውደድ ይህ የሰውነት መመረዝ ወይም የመራቢያ አካል ኢንፌክሽን ሊሆን ይችላል። ሶስተኛ የቆዳ መድረቅ ይህ የቫይታሚን ኢ እጥረት ሲሆን የአሳ ዘይት ለውዝና የአትክልት ዘይት ይመገቡ። አራተኛ ጣፋጭ ነገሮችን መውደድ ወይም መፈለግ ይህ የሚያሳየው መጨነቅ መርበድበድና ድካም ነው። ስለዚህ ግሉኮስ ፈጣን ረፍት ይሰጣናል ብለን እናስባለን። ነገር ግን በመትኩ ማርና ደረቅ ቸኮሌት ይመገቡ። አምስተኛ የድድ መድማት ይህም የቫይታሚን ሲ እጥረት ነው። ስለዚህ ሻይ ጠጡ፣ ነጭ ሽንኩርት፣ አትክልት እና ፍራፍሬ ይመገቡ። ስድስተኛ ጥሬ ወይም ያልበሰለ ምግቦችን መውደድ የጨጓራ ወይም የጉበት ጋር የተያያዘ ሲሆን ጥሬ ምግቦች የሆድ መነፋትና ቁርጠትን ያስታግሳሉ። ሰባተኛ የክንድ ቆዳ መድረቅ ይህም የቫይታሚን ኤ እና የቫይታሚን ሲ እጥረት ሲሆን ካሮት፣ ብርቱካን፣ አትክልትና ፍራፍሬ ይመገቡ። ስምንተኛ የባህር ውስጥ ምግቦችን በጉጉት መፈለግ የባህር ውስጥ ምግቦችን ለመመገብ በጣም የምንጓጓ ከሆነ የአዮዲን እጥረት አለብን ማለት ነው። ዘጠነኛ ለመራር ምግቦች ከፍ ያለ ጉጉት መኖር መራር ምግቦችን ለጉበትና የሐሞት ከረጢት ተግባር ወይም ስራ ያስፈልጉናል። ስለዚህም ሎሚና ክሪምበሪ ይመገቡ። አስረኛ የፀጉርና የጥፍር መሰባበር ሰውነቶ የካልሲየምና የቫይታሚን ቢ እጥረት አለበት ማለት ነው። ስለዚህም ወተት፣ ድንች፣ ጥራጥሬ፣ ባቄላ፣ አተር እና ስንዴ ይመገቡ። ወቃት እንዳገኛችሁበት ተስፋ እናደርጋለን። በሌላ ጤና ነክ መረጃዎች እስክንገናኝ በሰላም ቆዩን። ላይክ፣ ሼር እንዲሁም ሰብስክራይብ የደውሉን ምልክት መጫኖን አትርሱ። ቻው።